ሰላም የቻናላችን ተከታታዮች እንደምን አላችሁ? የ11ኛ ክፍል ባዮሎጂ ዩኒት 5 ኢነርጂ ትራንስፎርሜሽን በሚለው ዩኒት ውስጥ what happens in glycolysis የሚለውን ሴክሽን ይዘንላችሁ ቀርበናል። what happens in glycolysis የሚለውን ሴክሽን ከመጀመራችን በፊት ለማስተዋወስ ያክል ሪስፓይሬሽንን ወይም ኢነርጂ ትራንስፎርሜሽንን በአጠቃላይ ወይም ሪስፓይሬሽን የምንለውን ፕሮሰስ በሁለት ከፍለን ማየት እንችላለን። አንደኛው ኤሮቢክ ሪስፓይሬሽን እና አንኤሮቢክ ሪስፓይሬሽን ይባላል። በኤሮቢክ ሪስፓይሬሽን የግሉኮስ ሜታቦሊዝም አራት ስቴጆች አሉት። የመጀመሪያው ስቴጅ ግላይኮላይሲስ ይባላል። ሁለተኛው ስቴጅ ሊንክ ሪአክሽን ይባላል። ሶስተኛው ስቴጅ ክረብ ሳይክል ሲባል፣ አራተኛው ኤሌክትሮን ትራንስፖርት ወይም ኬሞኦስሞሲስ ይባላል። ስለዚህ የመጀመሪያው ስቴጅ ግላይኮላይሲስ ምንድነው የሚለውን ባለፈው ቪዲዮአችን ኢን ዲቴል አይተናል። ዛሬ የምናየው በተጨማሪ what happens in glycolysis የሚለውን ሴክሽን ይሆናል። what happens in glycolysis? The reaction of glycolysis takes place in the cytoplasm. የግላይኮላይሲስ ሪአክሽን የሚከናወነው በሳይቶፕላዝም ውስጥ ነው። በሳይቶፕላዝም ውስጥ ነው። the following reaction takes place in the glycolysis. የምናያቸው ቀጣዮቹ ሪአክሽኖች ደግሞ በግላይኮላይሲስ ውስጥ ይከናወናሉ። የመጀመሪያው ሪአክሽን በግላይኮላይሲስ ፕሮሰስ ውስጥ የሚከናወነው two molecules of ATP are used to phosphorylate each molecules of glucose. This makes the glucose more reactive. ማለት ይህ ግላይኮላይሲስ የሚባለው ሪአክሽን takes place ለመሆኑ የመጀመሪያው ስቴፕ ምንድነው? ሁለት molecules of ATP ይጠቀማል። ሁለት ATP የሚጠቀመው this ATP are used to phosphorylate each molecule of glucose. each molecule of glucose phosphorylate እንዲያደርግ ወይ phosphorylation reaction takes place እንዲሆን ሁለት ATP ይጠቀማል። ATP መጠቀሙ ደግሞ ግሉኮስን ሞር ሪአክቲቭ ያደርገዋል። ቀጣዩ ስቴፕ in the phosphorylation process. በዚህ phosphorylation process it is converted to another 6 carbon sugar ማለትም ወደ fructose 1,6 bisphosphate ኮንቨርት ይሆናል። ማለት በዚህ phosphorylation process ግሉኮስ 6 ካርበን ነበረው። ይህ 6 ካርበን ያለው ግሉኮስ ወደ ሌላ 6 ካርበን ወዳለው ሹገር ኢንተርሚዲየት ወደ ሆነ ሹገር 6 ካርበን ወዳለው ሹገር ይቀየራል። ይህም ወደ fructose 1,6 bisphosphate ይቀየራል ማለት ነው። በቀጣይ ይህ the fructose 1,6 bisphosphate ወይም fructose bisphosphate የምንለው is split into molecules of 3 carbon sugars which is glyceraldehyde 3-phosphate ወይም ወደ GP ይቀየራል። ምን ማለት ነው? 6 ሹገር ያለው ኢንተርሚዲየት የሆነ ሹገር በፎስፎሪሌሽን ፕሮሰስ ግሉኮስ ወደ fructose 1,6 bisphosphate ተቀይሮ ነበር። ይህ fructose 1,6 bisphosphate እንደገና ለሁለት ስፕሊት በማድረግ 3 ካርበን ያለው ሹገር ይቀየራል። ይህ ሹገር ምን ይባላል? glyceraldehyde 3-phosphate ወይም GP ይባላል ማለት ነው። በመቀጠል የሚከናወነው በግላይኮላይሲስ የሚከናወነው ሪአክሽን each molecule of GP ማለት ምንድነው? glyceraldehyde 3-phosphate ማለት ነው። ሁለት ናቸው እያንዳንዱ it then converted into pyruvate. እያንዳንዱ GP ወይም glyceraldehyde 3-phosphate ወደ pyruvate ይቀየራል። ወደ pyruvate ይህ pyruvate 3 ካርበን ያለው ሞለኪውልስ ነው። 3 ካርበን ወዳለው ሞለኪውልስ ነው። እያንዳንዱ GP ሁለት GPዎች አሉ። ምን ይፈጥራሉ ማለት ነው? ሁለት pyruvate ይፈጠራል ማለት ነው። እነዚህ ሁለት pyruvatoችና በተጨማሪ with the production of 2 molecules of ATP. ይህ pyruvate ሲፈጠር ምንድነው? ሁለት ATPዎች አብረው ይፈጠራሉ። ATPዎች የሚፈጠሩት ደግሞ ምንድነው? by substrate level phosphorylation በሚባለው ፕሮሰስ ነው። by substrate ይጠቀማሉ ማለት substrate ተጠቅመው እንደ substrate የተጠቀሙት ማለት ነው glyceraldehyde 3-phosphate በመጠቀም ማለት ነው። እንደ substrate ስለሚጠቀሙት by substrate level phosphorylation ምን ይፈጠራሉ? ሁለት ATP ይፈጥራሉ ማለት ነው። እያንዳንዱ ማለት with the production of 2 molecules of ATP by substrate level phosphorylation ይፈጠራል ማለት ነው። እያንዳንዱ GP ከእያንዳንዱ substrate glyceraldehyde 3-phosphate ሁለት ATP ከሌላው glyceralphosphate ሁለት ATP ይፈጠራል ማለት ነው። እና በተጨማሪ 1 molecules of reduced NAD ይፈጠራል። 1 molecules of reduced NAD ይፈጠራል ማለት ነው። So the main reaction of glycolysis are shown in the figure 5-9.
በፊገር 5.9 ላይ እንደምታዩት the main stages of glycolysis explain ተደርጓል። ስለዚህ የግላይኮላይሲስ ሪአክሽን ግላይኮላይሲስ የምንለው ሪአክሽን ምንድነው? መጀመሪያ ግሉኮስ አለ። ግሉኮስ ማለት 6 ካርበን ሹገር ነው። ይህ 6 ካርበን ሹገር ኤቲፒ በመጠቀም አንዷን ኤቲፒ አጠቃላይ ሁለት ኤቲፒ ያስፈልገው አንዷን ኤቲፒ በመጠቀም ኤዲፒ ብሬክ ይሆንና ወደ ኤዲፒ እና ፒአይ በመሆን ኢነርጂ ሪሊዝ በማድረግ ይህ ግሉኮስ 6 ካርበን ወደ ኢንተርሚዲየት ወደ ሆነ 6 ካርበን ሹገር ወደ ግሉኮስ ፎስፌት ይቀየራል። ወደ ግሉኮስ ፎስፌት ይቀየራል። ይህ ወደ ግሉኮስ ፎስፌት ከተቀየረ በኋላ እንደገና ይህ ግሉኮስ ፎስፌት 6 ካርበን ነው ያለው። ይህ 6 ካርበን ያለው ግሉኮስ ፎስፌት እንደገና አሁንም ሌላ ሁለተኛውን ኤቲፒ በመጠቀም ኤቲፒ ብሬክ ዳውን በመሆን ኤዲፒ እና ፒአይን በመፍጠር ኢነርጂ ኮንሱም በማድረግ ወደ ፍሩክቶስ ቢስ ፎስፌት ወይም ወደ 6 ካርበን ይቀየራል። እነዚህ ግሉኮስ 6 ወደ ግሉኮስ ፎስፌት 6 ሲቀየር አንዱን ኤቲፒ ተጠቀመ። ግሉኮስ ፎስፌት 6 እንደገና ወደ ፍሩክቶስ ቢስ ፎስፌት በሚቀየርበት ጊዜ ሁለተኛውን ኤቲፒ ተጠቀመ። በአጠቃላይ ሪአክሽኑ ግላይኮላይሲስ ሁለት ኤቲፒ ኮንሱም አደረገ ወይ ተጠቀመ። ስለዚህ በመጨረሻ ይሄ ፍሩክቶስ ቢስ ፎስፌት በሚባለው ወደ ሁለት ስፕሊት ይሆናል። ወደ ሁለት ስፕሊት ሲሆን ወደ ሁለቱ ስፕሊት ሲሆን አንደኛው ጂፒ ይሆናል። ይሄኛውም ጂፒ ማለት ምንድነው? 3 ካርበን ሹገር ያለው ግላይሴራል አልዲሃይድ 3 ፎስፌት እና ወደ ሌላው እንደገና አሁንም 3 ካርበን ሹገር ወዳለው ወደ ግላይሴራል አልዲሃይድ 3 ፎስፌት ይቀየራል ማለት ነው። ማን? ፍሩክቶስ ቢስ ፎስፌትስ ማለት ነው። በመቀጠል እነዚህ ጂፒ ማለት ነው እያንዳንዱ ጂፒ ወደ ምን ይቀየራል? ወደ ፓይሩቬት 3 ካርበን አለው። የኛውም ጂፒ ወደ ፓይሩቬት 3 ካርበን አለው። ጂፒ ወደ ፓይሩቬት በሚቀየርበት ጊዜ ሁለት ኤቲፒ ፕሮዲውስድ ይሆናል። ሁለት ኤዲፒ ፕሮዲውስድ ሆነ ማለት 2 ኤዲፒ + 2 ፒ ኮምባይን በማድረግ ሁለቱን ኤዲፒ እና ፒአይ ኮምባይን በማድረግ ሁለት ኤቲፒ ይፈጥራል። ይሄኛውም 2 ኤዲፒ + 2 ፒአይ ኮምባይን በማድረግ ሁለት ኤቲፒ ይፈጥሩልናል ማለት ነው። በመጨረሻ በተጨማሪ ናድ ምን ይሆናል? ወደ ሪዲዩስድ ናድ ኮንቨርትድ ይሆናል። ናድ ራሱ ወደ ሪዲዩስድ ናድ ኮንቨርትድ ይሆናል። ሪዲዩስድ ናድ ምንድነው የሚለው ባለፈው ቪዲዮአችን ኢን ዲቴል ስላየን ተመልሳችሁ ቪዲዮውን ልታዩት ትችላላችሁ። ስለዚህ በዚህ ፊገር 5.9 የሚያሳየው the main stage of glycolysis ነው። በግላይኮላይሲስ በአጠቃላይ ሁለት ኤቲፒ ኮንሱም በማድረግ 4 ኤቲፒ ይፈጠራል ማለት ነው። 4 ኤቲፒ ይፈጠራል። በአንደኛው ቼን ጂፒ ወደ ፓይሩቬት ሲቀየር አንደኛው ስፕሊት ያደረገው ፍሩክቶስ ባይ ፎስፌት 6 ካርበን ስፕሊት ሲያደርግ ሁለት ጂፒ አራል የተፈጠሩት አንደኛው 2 ኤቲፒ አንደኛው 2 ኤቲፒ 4 ኤቲፒ ቶታል ይፈጠራል። በአንደኛው ሪዲዩስድ ናድ በሌላውም ሪዲዩስድ ናድ ሁለት ሪዲዩስድ ናዶች ይፈጠራሉ በቶታል ሪአክሽኑ። ነገር ግን ኔት ጌኑ ምንድነው? ኔት ጌኑ ሁለት ኤቲፒ ተጠቅሞ ስለነበረ ኔት የሆነ ሁለት ኤቲፒዎች አሉ ማለት ነው። ቢኮዝ አንደኛውን ኤቲፒ ኮንሱም ተደርጓል። ይህ ማለት ምንድነው? ሁለት ኤቲፒ ኢንቨስት አድርጎ 4 ኤቲፒ ማግኘት ማለት ነው። ስለዚህ ምንድነው? እንደ ነጋዴ ማለት ነው። እንደ ትርፍ የሆነ መኒ ኢንቨስት አድርጎ የሆነ ትርፍ እንደሚገኘው አይነት ፕሮሰስ ማለት ነው። ስለዚህ ሁለት ኤቲፒ አውጥቶ ነበረ። አጠቃላይ 4 ኤቲፒ አመረተ። 4 ኤቲፒ ሲያመርት ሁለቱን ኤቲፒ ስለተጠቀመው ሁለት ኤቲፒ ኔት ጌን አለው ማለት ነው። አጠቃላይ የግላይኮላይሲስ ፕሮሰስ በዚህ መንገድ እንድትረዱ ይፈልጋል። ሌላው the main reaction of glycolysis are shown in the figure 5.9 in detail የተወያየ ነው። ሌላው ኖት ተብሎ የተቀመጡት ነገሮች እንደ ማስተዋሻ የምትይዟቸው the figure in the bracket gives the number of carbon atom in that molecule. So 6 carbon means 6C means 6 carbon atoms per molecules. ይህ የሚያሳየን ምንድነው? በየአንዳንዱ አተም 6C ሲል 6 ካርበን ለማለት ያክል መሆኑን እንድትረዱት። ይሄም 6 ካርበን ነው፣ ይሄም 6 ካርበን ነው። 3C ሲል ደግሞ 3 ካርበን መሆኑን እንድትረዱት። 2 molecules of pyruvate ሌላው ማስተዋወስ የሚጠበቅባት 2 molecules of pyruvate are produced from 1 molecules of glucose. ስለዚህ በአንድ molecules of glucose አንድ molecules of glucose ተጠቅመን ስንት ነው ፕሮዲውስ የምናደርገው? 2 molecules of pyruvate acid ፕሮዲውስ እንደሚደረጉ መገንዘብ ያስፈልጋል። አንድ ግሉኮስ ተጠቅመንም
ሁለት ጂፒ ፕሮዲውስ እንደሚደረግም መገንዘብ ያስፈልጋል። ሌላው at the end of glycolysis ተከናውኖ በሚያልቅበት ጊዜ there is a net gain of 2 ATP molecules per molecule of glucose. 2 molecules are ማለት at the end of the glycolysis there is a net of 2 ATP molecules per molecules of glucose. በእያንዳንዱ per molecule of glucose 2 ATP net molecules gain ይደረጋል። 2 molecules are used initially and then 4 are produced. ሁለት መጀመሪያ ተጠቅመን ነበር፣ አራት አመረት፣ ኔታችን ሁለት ነው ማለት ነው። so 2 molecules of reduced NAD are also produced per molecules of glucose. እዚህ ጋር እንደምታዩት ሁለት reduced የሆኑ ናዶች እንደተመረተ እንድትገነዘቡ ያስፈልጋል። ሌላው the molecules of pyruvate passes into the mitochondria through carrier molecules in the mitochondrial membrane. ይህ ፓይሩቬት የተመረተው ሁለት ኤቲፒ ፕሮዲዩስ በማድረግ ኔት ኤቲፒ ማለት ነው። አጠቃላይ አራት ነው የተመረተው፣ ሁለት ስለተጠቀመ ኔት ሁለት ነው በሚል ነው ኮንሲደር የምታደርጉ። ሁለት ኔት ኤቲፒ ፕሮዲዩስ በማድረግ ሁለት ፓይሩቬት ሞለኪውሎችን ፕሮዲዩስ በማድረግ የግላይኮላይሲስ ሪአክሽን በሳይቶፕላዝም ይጠናቀቅና እነዚህ የተመረቱት ፓይሩቬት ወዴት ያልፋሉ ማለት ነው። የተመረተው ፓይሩቬት ወደ ቀጣዩ ቼን ወደ ማይቶኮንድሪያል ሪአክሽን ይጓዛሉ ማለት ነው። ወደ ማይቶኮንድሪያል ሪአክሽን በሚጓዙበት ጊዜ ደግሞ ካሪየር ሞለኪውሎችን ለትራንስፖርት ይጠቀማሉ ማለት ነው። ስለዚህ ፓይሩቬት አሲድ ምንድነው? የግላይኮላይሲስ ፕሮሰስ ተከናውኖ አልቋል ማለት ነው። የግላይኮላይሲስ ፕሮሰስ ተከናውኖ አልቆ ወደ ቀጣዩ ወደ ማይቶኮንድሪያ በማለፍ ማይቶኮንድሪያል ሪአክሽን ይጀምራል ማለት ነው። በማይቶኮንድሪያል ሪአክሽን ቀጣይ የምናገኘው ማን ነው ሲባል ሊንክ ሪአክሽን ይጀምራል ማለት ነው። ስለዚህ ፓይሩቬት 3C ወደ ትራንስፈር ይሆናል ማለት ነው። ወደ ሊንክ ሪአክሽን በካሪየር ፕሮቲን ትራንስፖርት ይሆንና ወደ ሊንክ ሪአክሽን ወደ ሁለተኛው ኤሮቢክ ሪስፓይሬሽን ስቴጅ ይቀላቀላል ማለት ነው። ስለዚህ a summary of the overall reaction of glycolysis የግላይኮላይሲስ ሪአክሽንን ሰመሪውን በመናይበት ጊዜ እዚህ ጋር ምን አለ? ግሉኮስ አለ። ግሉኮስ ማለት 6 ካርበን 12 ኦክሲጅን እና ግሉኮስ ማለት 6 ካርበን 12 ሃይድሮጅን እና 6 ኦክሲጅን ያለው ሁለት ኤቲፒዎችን ይጠቀማል። ሁለት ኤቲፒዎችን ተጠቅሞ ኢነርጂ ብሬክ ሲያደርግ ምንድነው ፕላስ ADP 4 ADP + 2 PI እና ሲደመር 2 ናድን በመጠቀም ምን ይፈጠራል? እዚህ ጋር እንደምታዩት ኢንተርሚዲየት የሆነው ሪአክሽን ምን ይፈጠራል? ሁለት ፓይሩቬት ይፈጠራሉ። ሁለት ፓይሩቬት በሚፈጠሩበት ጊዜ እዚህ ጋር ምን ሆኗል? ሁለት ፓይሩቬት በሚፈጠሩበት ጊዜ 2 ADP ፕላስ ምን ይፈጠራል? 4 ATP ይፈጠራል። 4 ATP ሲፈጠር በተጨማሪ ሁለት ናድ ሪዲዩስድ ይሆናሉ። ሲደመር ሁለት ሃይድሮጅኖችና ሁለቱ የወተር ሞለኪውልስ ይፈጠራል በሪአክሽን ማለት። ስለዚህ ምንድነው ሁለት ኤቲፒን በመጠቀም አራት ኤቲፒን በማምረት ሁለቱ ስለተጠቀማቸው ከአራቱ ኔት ጌን ሁለት ትርፍ በመስጠት ሪአክሽኑ ይጠናቀቃል ማለት ነው። ስለዚህ ይሄ የተፈጠረው ፓይሩቬት በተጨማሪ ሁለት ናዶችም ሪዲዩስ እንደሚሆኑ መረዳት ያስፈልጋል። ይህ የተፈጠረው ፓይሩቬት ወደ ቀጣዩ ማይቶኮንድሪያል ሪአክሽን በካሪየር ሞለኪውል ትራንስፖርት ተደርጎ የቀጣዩን የኤሮቢክ ሪአክሽን ኤሮቢክ ሪስፓይሬሽን ወይም የኤሮቢክ ሪስፓይሬሽን ፕሮሰስን ሊንክ ሪአክሽን ይቀላቀላል ማለት ነው። እዚህ ጋር እንድትገነዘቧቸው የምፈልጋቸው ሁለት አይዲያዎች አሉ። 2 ideas to keep in mind ሁለት አይዲያዎችን በአእምሮአችሁ ውስጥ እንድታስቀምጡ ያስፈልጋል። የመጀመሪያው the idea of net gain of ATP የኔት ጌን ኦፍ ATP አይዲያ ምን ይመስላል? is like the profits a business makes በአንድ ቢዝነስ ውስጥ ስለምናገኘው ትርፍ የሱን ቲዮሪ ኮንሲደር ማድረግ ያስፈልጋችኋል። አንድ ነጋዴ በቢዝነሱ እንዴት ነው ትርፍ የሚያገኘው? ትርፍ ለማግኘት it invests money in materials ትርፍ ለማግኘት ምንድነው መኒ በማቴሪያሎች ላይ ኢንቨስት ያደርጋል። አድቨርታይዚንግ ይሰራል። ስታፎች አሉ፣ ለስታፎች ሁሉ ክፍያ ያወጣል።
መጨረሻ ይሸጣል it sells its product እንደገና ፕሮዳክቶችን ይሸጣል and the extra money is a profit እነዚህ ሁሉ ያወጣቸውን ወጪዎች አቀናንሶ የሚያገኘው ገቢ ምንድነው ፕሮፊት ነው ያኛው ኔት ጌን ይባላል ማለት ግላይኮላይሲስም እንደዚህ ነው መጀመሪያ ሁለት ሞለኪውልስ ኦፍ ኤቲፒን ኢንቨስት አደረገ መጨረሻ ላይ to make the glucose reactive ሁለት ኤቲፒዎችን ኢንቨስት ያደረገው ምንድነው ግሉኮሱን ሪአክቲቭ ለማድረግ ነው ደን በቀጣዩ ወይም መጨረሻ ላይ ምን አገኘ አራት ሞለኪውልስ ኦፍ ኤቲፒ ያመረተ አራት ሞለኪውልስ ኦፍ ኤቲፒ ሲያመር ሁለት አውጥቶ ስለነበረ በአጠቃላይ ኔት ጌን ኦፍ 2 ሞለኪውልስ ኦፍ ኤቲፒ ተመረተ ማለት ነው ሌላው there are 2 molecules of pyruvate made from each molecules of glucose ሁለት molecules of pyruvate ናቸው በአንድ ግሉኮስ ሞለኪውል የተመረቱ so all the gain of ATP and reduced NAD and reduced fat that occur from each pyruvate must be doubled to give the gain from each molecules of glucose ስለዚህ ከያንዳንዱ gain of each molecules of glucose double የሆነ ምን ተገኝቷል ማለት ነው double የሆነ ATP double የሆነ NAD እና double የሆነ pyruvate ተመርቷል ማለት ነው double የሆነ pyruvate ተመርቷል ይሄንን ለማከናወን ደግሞ 2 ATP ኢንቨስት እንደተደረገ በአጠቃላይ እንድትገነዘቡ ያስፈልጋል Both of this stage of respiration takes place in the fluid matrix of the mitochondria. ቀጣዩ የምናየው both of this stage of respiration takes place in the fluid matrix of the mitochondria. ቀጣዩ የምናየው ምንድነው ማለት ነው? ሊንክ ሪአክሽን ይጀምር ነው ማለት ነው። ፊገር 5:10 ላይ the link reaction ጀመረ። Link reaction. In the link reaction, a molecule of pyruvate reacts with a molecule of coenzyme A. እዚህ ጋር በፊገር 5:10 ላይ እንደምታዩ ሊንክ ሪአክሽን ፓይሩቬት ማለት 3 ካርበን ያለው ሞለኪውልስ ነው እሱ ከማን ጋር ይደመራል ከኮኤ ጋር ኮኢንዛይም ጋር ጆይን በመሆን አላማው መጨረሻ ላይ ምንድነው እዚህ ጋር እንደምታዩ አሲታይል ኮኢንዛይም ኤ አሲታይል ኮኢንዛይም ኤ ደግሞ 2 ካርበን ያለው ሞለኪውልስ ነው ስለዚህ በሊንክ ሪአክሽን አላማው ሞለኪውል ኦፍ ፓይሩቬት ከማን ጋር ከሞለኪውልስ ኦፍ ኮኢንዛይም ኤ ወይም ሲኦኤ ጋር ኮምባይን በማድረግ አሲታይል ኮኢንዛይምን ፕሮዲዩስ ማድረግ ነው በዚህ ሪአክሽን ማለትም ፓይሩቬት ከኮኢንዛይም ኤ ጋር ጆይን አድርጎ አሲታይል ኮኢንዛይም ኤ 2 ካርበን ያለው ፕሮዲዩስ በሚደረግበት ሪአክሽን ሃይድሮጂን ኢዝ ሎስት ሃይድሮጂንን ሎስት ይሆናል and reduced NAD is formed ሃይድሮጂንን ሎስት በማድረግ ምን ይሆናል reduced የሆነ NAD ይፈጠራል hydrogen is lost and reduced NAD is formed so a removing of hydrogen from a molecule is dehydrogenation ይባላል ሃይድሮጂንን ከአንድ ሞለኪውል ማስወገድ ሪሙቭ ማድረግ ፕሮሰሱ ዲሃይድሮጂኔሽን ይባላል ስለዚህ በዲሃይድሮጂኔሽን ፕሮሰስ reduced NAD ይፈጠራል ሌላው a carbon atom is lost from carbon dioxide እዚህ ጋር እንደምታዩ ከካርበን ዳይኦክሳይድ ካርበን አተም ሎስት ያደርጋል removing of carbon from a molecule is called decarboxylation ይባላል ስለዚህ እዚህ ጋር ታቋቸው ነጥቦች የሚፈልጉት ምን ዲሃይድሮጂኔሽን ምንድነው decarboxylation ምንድነው dehydrogen is removing of hydrogen from a molecule ሲሆን decarboxylation ደግሞ removing of carbon from a molecule removing of carbon from a molecule is called decarboxylation ይባላል ስለዚህ ይህ dehydrogenation process እና decarboxylation process በሊንክ ሪአክሽን ጊዜ ይፈጠራል ማለትም pyruvate ከኮኢንዛይም ኤ ጋር ሪአክት በማድረግ አሲታይል ኮኢንዛይም ኤ በሚፈጠርበት ሪአክሽን ምንድነው dehydrogenation and decarboxylation takes place እንደሚሆን መገንዘብ ያስፈልጋል ሌላው the acetyl coenzyme A then reacts with a 4 molecule a molecule containing 4 carbon atoms called oxaloacetate in this reaction acetyl CoA breaks down into በመቀጠል ይህ acetyl coenzyme A በሊንክ ሪአክሽን የተፈጠረው
ወደ ሶስተኛው ስቴጅ ወደ ሶስተኛው ኤሮቢክ ሪስፓይሬሽን ይሸጋገራል። ማን ነው ወደ ሶስተኛው ስቴጅ ከሊንክ ሪያክሽን ማን ነው ወደ ሶስተኛው ስቴጅ ወደ ክረብ ሳይክል የሚጓዘው? ማን ነው? አሲታይል ኮኢንዛይም። አሲታይል ኮኢንዛይም 4 ሞለኪውል ካለው ማለት 4 ሞለኪውል ካለው C4 ሞለኪውል ወይም የሞለኪውል ኮንቴኒንግ 4 ካርበን አተምስ ጋር ሪያክት ያደርጋል። ያ ሞለኪውልስ 4 ካርበን ያለው ሞለኪውል ምን እንለዋለን? ኦክዛሎ አሲቴት ማለትም አሲታይል ኮኢንዛይም ኤ አሲታይል ኮኢንዛይም ኤ ከኦክዛሎ አሲቴት ጋር ሪያክሽን ይፈጥራል። ስለዚህ in this reaction በዚህ ሪያክሽን አሲታይል ኮኢንዛይም breaks down into በዚህ ሪያክሽን አሲታይል ኮኢንዛይም ኤ ከኦክዛሎ አሲቴት ጋር ሪያክት በሚያደርግበት ጊዜ አሲታይል ኮኢንዛይም ኤ ወይም አሲታይል ኮኤ ብሬክ ይሆናል። ብሬክ የሚሆነው ወደ A2 ካርበን አሲታይል ግሩፕ 2 ካርበን ወዳለው አሲታይል ግሩፕ which reacts with the C4 compound oxaloacetate to form X carbon 6 compound. ሌላው the original coenzyme A molecule which is reused in further reaction with other molecules of pyruvates. ምንድነው? ይህ አሲታይል ኮኢንዛይም ኤ ወይም አሲታይል ኮኤ የምንለው ኤንዛይም 4 ካርበን ካለው ሞለኪውልስ ከኦክዛሎ አሲቴት ጋር ኮምባይን በማድረግ ምን ይፈጠራል? አሲታይል ኮኤ ብሬክ ዳውን ይሆናል። አሲታይል ኮኤ ብሬክ ዳውን በሚሆንበት ጊዜ A2 ካርበን አሲታይል ግሩፕ ይፈጠራል። A2 ካርበን አሲታይል ግሩፕ እና ይህ A2 ካርበን አሲታይል ግሩፕ ደግሞ which reacts with 4 compounds of oxaloacetate 4 ኮምፓውንድ ካለው ኦክዛሎ አሲቴት ጋር ቦንድ ይፈጥርና 6 ካርበን ያለው ኮምፓውንድ ይፈጠራል። 6 ሹገር ያለው ኮምፓውንድ ይፈጠራል። በመቀጠል ኦሪጂናሉ ኮኢንዛይም ኤ ሞለኪውልስ the original coenzyme A molecule ደግሞ which is reused in further reaction with other molecules of pyruvate እንደገና ተመልሶ the original coenzyme A ማለት ነው። the original coenzyme A እንደገና ተመልሶ ከማን ጋር ከፓይሩቬት ጋር ኮምባይን በመሆን እንደገና ሪያክሽኑ አሲታይል ኮኢንዛይም ኤ እየተፈጠረ እንደገና አሲታይል ኮኢንዛይም ኤ ወደ ክረብ ሳይክል እየገባ ሪያክሽኑ እንደዚሁ የሆነ ሪፒት ይቀጥላል። ስለዚህ እዚህ ጋር ማስተዋወስ የሚጠበቅባችሁ አሲታይል ኮኢንዛይም ኤ ከማን ጋር ሪያክት ያደርጋል? 4 ሞለኪውል ካለው ወይም የሞለኪውል ኦፍ ኮንቴኒንግ 4 ካርበን አተምስ ጋር ኮምባይን በማድረግ ኦክዛሎ አሲቴት ይፈጠራል። በዚህ ሪያክሽን አሲታይል ኮኤ ምን ይሆናል ማለት ነው? አሲታይል ኮኤ ብሬክ ዳውን ይሆናል። ብሬክ ዳውን የሚሆነው 2 ካርበን ያለው ወደ አሲታይል ግሩፕ ነው። ይህ 2 ካርበን ያለው አሲታይል ግሩፕ 4 ካርበን ካለው ኮምፓውንድ ኦክዛሎ አሲቴት ጋር ኮምባይን አድርጎ 6 ካርበን ያለው ኮምፓውንድ ይፈጥራል። ሌላው ኦሪጂናሉ ኮኢንዛይም ኤ ሞለኪውልስ እንደገና ሪዩዝድ የሆነ ፈርዘር ሪያክሽን ቴክስ ፕሌስ ይሆናል ማለት ነው ከፓይሩቬት ጋር ኮምባይን በማድረግ this is the first reaction of the Krebs cycle። ይህ የመጀመሪያው የክረብስ ሳይክል ሪያክሽን ነው። የመጀመሪያው ክረብስ ሳይክል ሪያክሽን የምንለው አሲታይል ኮኤ what is the first reaction of the Krebs cycle is አሲታይል ኮኤ ኢንዛይም ከ4 ሞለኪውልስ ካለው ካርበን ኮንቴኒንግ ከሆነ አተም ከኦክዛሎ አሲቴት ጋር ኮምባይን በመሆን አሲታይል ኮኢንዛይም ብሬክ ዳውን የሚያደርግበት ፕሮሰስ ይህ የፈርስት ሪያክሽን ኦፍ ክረብስ ሳይክልስ ይባላል። በቀጣዩ ቪዲዮአችን what happens in the Krebs cycles የሚለውን ርዕስ ይዘንላችሁ እንቀርባለን። በቀጣዩ ቪዲዮ እስከምንገናኝ ድረስ እንደተለመደው ቻናላችንን ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳትረሱ። ስለተከታተላችሁን እናመሰግናለን።